የአዲስ አበባ ከተማ አስተዳደር በከተማዋ ውስጥ የሚፈጸሙ ረቂቅና ውስብስብ ወንጀሎችን ለመከላከል እንዲሁም የህብረተሰቡን ሰላም ለማረጋጋት የጸጥታ ኃይሉን ከፖሊስ ጋር በማቀናጀት ተግባራትን እያከናወነ ይገኛል። አዲስ ሚዲያ ኔትወርክም የከተማዋ እምብርት በሆነው አራዳ ክፍለ ከተማ በምሽቱ ክፍለ ጊዜ የጸጥታ አጠባበቅ ስራው ምን እንደሚመስል ቅኝት ያደረገ ሲሆን፣ ከዚህ ቀደም ይስተዋሉ የነበሩ ንጥቂያና የዘርፋ ወንጀሎች በጎ ፈቃደኛ የሰላም ሰራዊት ተገንብቶ ወደ ስራ ከገባ በኋላ ተቀርፈዋል ሲሉ ነዋሪዎች ሀሳባቸውን ሰጥተዋል። ልጆች አሁን ውጭ ስራ አምሽቶ የሚመጡ ልጆች አሉኝ። ስራ አምሽቶ ሲገቡ ሴቶች ልጆች አሉኝ፣ በሰላም ነው የሚገቡ። እነዛ የሚጠብቁ ሰዎች በየቦታው ስላሉ ነው። ወይ እሁድ ቀን እነሱ በማይወጡበት ቀን ሰዎች ሲዘረፉ እናያለን። ስለዚህ እነዛ ግን ሲኖሩ ተረባርበው እናቶችም አባቶችም ከፖሊስ ጋር አንድ ላይ ሆነው እነዛን ነገሮች እያስቀሩ ይገኛሉ። አሁን እኮ እኔ ልጆቼንም ቤት ቁጭ ብዬ ሂዱና እቃ ግዙ ብዬ ሁሉ ከመሸም እልካለሁ። ምክንያቱም ይህን ያህል መተማመን አለ በአሁን ሰዓት። ሁለተኛ ሲወጡ ውጭ እንኳን አምሽቶ ሲመጡ ቤት ድረስ ይሸኙልናል እና ይህን ያህል ለውጥ አለው፣ ህዝቡ መተማመን አለው በእውነት። በጎ ፈቃደኛ የሰላም ሰራዊቶቹ ከጸጥታ አካላት ጋር ተቀናጅተው በመስራታቸው የአካባቢያቸውን ሰላም ማስጠበቅ እንደቻሉ ይናገራሉ። ክፍያችን ሰላም ነው፣ ለሰላም ብለን ነው የቆምነው። ያው ፀሐዩ ብርዱም አይበግረንም። ምክንያቱም ሰላም ከሌለ መኖር ስለማንችል ሰላማችን ስለሚያስገድደን ለሰላማችን እስካሁን ድረስ ዘብ ለመቆም ግዴታ የህልና ግዴታ አለብን። ጸጉረ ልውጦችን በጣም ብዙዎችን ለፖሊስ ከፖሊስ ጋር ቁርኝት ሆነን ለሊት ተቀን ሰርተናል። በዛን ሰዓትም ተፖሊስ የተሰወረ ከእኛ ስለማይሰወር እኛም ያገኘነውን ይዘን ለፖሊሶቻችን እየሰጠን ወሳኝ ስራዎችን ሰርተናል። በሞተር ለሁለት ሆነው ስለት ይዘው ከኋላ አንደኛው ስለት ይዟል፣ አንደኛው እየነዳ ነው ሞተሩን። ከጆሮ ላይ ሞባይል መንትፈው ሲሮጡ ከላይ እስከታች ያለው የስምሪት አካል ተረባርቧል። መጨረሻ ላይ ግን እኔ ራሴ ነኝ ያዝኩት፣ አውርጄ ነው ያዝኩት ከነ ሞተሩ ይዤ። ጸጥታ አካል ተጠራ፣ መጣ፣ ወደ ፖሊስ ሄደ። አሁን ፍርደኛ ሆነዋል፣ ተፈርዶባቸዋል። ሌላው ደግሞ መኪና እዚህ ጋር አክሲደንት ደርሷል። አደባባዩ ጋር አክሲደንት ሲደርስ ሰዎቹን እንደመርዳት ውስጥ ያለውን እቃ ሞባይል ሁለት ሞባይል አውጥተው ሲሄዱ እነሱንም ከበባ ሰርተን በቁጥጥር ስራ ውለን እነሱንም ፍርደኛ አድርገናል። ሞባይል ምንጠፋ በጣም በብዛት ነው ያለው፣ እሱን ቀንሰናል፣ አጥፍተናል ማለት ይቻላል። የምሽት ጥበቃ ስራው የህልውና ዘመቻ መጠናቀቅን ተከትሎ መቀዛቀዝ ተስተውሎበት ነበር ያሉት የአራዳ ክፍለ ከተማ የሰላምና ጸጥታ አስተዳደር ጽህፈት ቤት ኃላፊ አቶ አስራት ነገሰ አሁን ላይ በክፍለ ከተማው የወንጀል መጠን መቀነሱን ይናገራሉ። አዲስ አበባ በዚህ ዓመት በተለያዩ ክልሎች በተለያዩ አካባቢዎች በነበረው ችግር ሌሎች አካባቢዎች ምን ደረጃ ላይ እንዳሉ ይታወቃል። የአዲስ አበባ ህዝብ ህይወቱን ኑሮውን ለማሸነፍ ሰላሙን እየጠበቀ ተክቶ የሚሰራ መሆኑን ከመንግስት ጎን መቆሙን የሚያሳይ ተግባር ነው። በእኛ ክፍለ ከተማ በቀን ሚኒማም 12000 ሰው ሮንድ ይጠብቃል ማለት በቀን 340 ብሎኮች አሉ ነዋሪ ያለበት። ይሄ ነዋሪ ሚኒማም 40 ሰው ከአንድ ብሎክ ሮንድ ይወጣል ማለት ነው። በዚህ ውስጥ ደግሞ ወጣቶች አሉ፣ እናቶች አሉ፣ ታዋቂ ሰዎች አሉ። እንቅስቃሴ እያደረጉ አካባቢያቸውን እየጠበቁ ነው የሚገኙ። የአካባቢን ሰላም የመጠበቅ ስራ ቋሚና በህብረተሰቡ ዘንድ ባህል ሆኖ እንዲቀጥል ተግባራት እየተከናወኑ ስለመሆኑም አቶ አስራት ጨምረው ገልጸዋል። እንደ ከዚህ በፊቱ ፍተሻ ምናምንም ባይኖር ግን ክትትል፣ ቅኝት፣ ሌቦችን መለየት፣ ጸጉረ ለውጦችን መለየት ህዝባችን በጥብቅ ዲሲፕሊን ክትትል እያደረገ ነው የሚገኘውና ይህን ደግሞ አደረጃጀት፣ ቋሚ አደረጃጀት፣ ጠንካራ አደረጃጀት ተቋማዊ ለማድረግ የከተማ ሰላምና ጸጥታ አስተዳደር እየሰራ ነው። እኛም ከወረዳ እስከ ክፍለ ከተማ ድረስ አደረጃጀቶቻችንን የማጠናከር ሰራዊት የማድረግ የሰላም ዘብ ሆኖ ህብረተሰቡ ባህል እንዲያደርግ ይህን ደግሞ በአዋጅም በደንብም እንዲደገፍ የበኩላችን ድርሻ እየተወጣን ነው የምንገኘው። በአራዳ ክፍለ ከተማ የሚገኙ 10 ወረዳዎች በ340 ብሎኮች ተደራጅተው ጥበቃው እየተከናወነ እንደሆነም ተገልጿል።